ሰላም እንዴት ናችሁ? ውድ የቴክ ሀበሻ ዩቲዩብ ቻናል ተከታታዮች እንኳን ወደዚህ ቻናል በድጋሚ ተመልሳችሁ መጣችሁ። ለዚህ ቻናል አዲስ ከሆናችሁ ደግሞ ሰብስክራይብ ማድረጋችሁን እንዳትረሱ። በዛሬ ቪዲዮ እንግዲህ በፔፓል ወይም ደግሞ በቢትኮይን ገንዘብ ሊከፍለን የሚችል አፕሊኬሽን ነው ወደ እናንተ ይዤላችሁ የቀረብኩት። ይሄ አፕሊኬሽን ምንም አይነት ስራ ሰርተን አይደለም የምናገኘው፣ በጣም ለየት ያለ ቪዲዮ ነው ዛሬ ይዤላችሁ የመጣሁት። ኢንተርኔታችንን ብቻ ወይም ዋይፋያችንን ብቻ ሼር በማድረግ ነው ይሄንን ገንዘብ ልናገኝ የምንችለው ማለት ነው። ስለዚህ ይሄ አፕሊኬሽን ደግሞ በፔፓል ወይም ደግሞ በቢትኮይን $1 ስንደርስ ዊዝድሮን ማድረግ እንችላለን። ስለዚህ በቀላሉ መስራት እንችላለን ማለት ነው። ታዲያ ኢንተርኔታችንን ሼር ስናደርግ ከኛ የሚቀንሰው ነገር የለም። የማንጠቀምበትን ዋይፋይ ብቻ ነው ለነሱ በትንሹ ሼር የሚያደርገው። ይሄ ነገር ቀስ እያሉ ስለሆነ የሚወስዱት እኛም ትንሽ ጊዜ ይፈጃል ይሄንን ለመስራት ማለት ነው። ምናልባት እንደ ኢንተርኔት ስፒዳችንም ይለያያል። ለምሳሌ እዚህ ጋር እንደምታዩት 0.46 ሰርቻለሁ 2.32 ጂቢ ሼር አድርጌ ማለት ነው። ከጫንኩት 2 ቀን ምናምን ሆኖታል በእርግጥ እና በሁለት ቀን ውስጥ ነው 0.46። ነገር ግን አፕሊኬሽኑን ከጫናችሁት በኋላ ራሱ ራን ያደርጋል፣ እናንተ አትነኩትም። ስለዚህ እናንተ በጊዜ ሂደት ነው ይሄንን ገንዘብ የምታገኙት ማለት ነው። ይሄንን ለማድረግ pounds.iproyal.com ብላችሁ ሰርች አድርጋችሁ ማግኘት ትችላላችሁ። እዚህ ጋር ራሱ እንደምታዩት አሁን ሪፍሬሽ ሳረግ ወይም ደግሞ አዲስ ታብስ ከፍት ማለት ነው የራሴን ራሱ ጨምሯል ማለት ነው። ማለት በዚህ ጊዜ ራሱ አሁን ሳሳያችሁ ራሱ 0.01 USD ጨምሯል። ይሄንን አፕሊኬሽን ታዲያ ገብታችሁ ሳይን አፕ ካደረጋችሁ በኋላ ዳውንሎድ የሚለው ውስጥ ትገባላችሁ። ከተመዘገባችሁ በኋላ ነው ይሄንን የምታገኙት ማለት ነው። ስለዚህ ዳውንሎድ ታረጋላችሁ ለምትፈልጉት ፕላትፎርም ማለት ነው። ዊንዶው ዩዘር ከሆናችሁም ማክ ዩዘር ከሆናችሁም ለሁለቱም ተዘጋጅቷል ይሄ አፕሊኬሽን። ስለዚህ ዳውንሎድ እናደርገዋለን። ዳውንሎድ ካደረግን በኋላ እንደምታዩት አይከናቸው ይሄንን ይመስላል። ይሄንን አፕሊኬሽን ታዲያ በየቀኑ መክፈት አለባችሁ ለማስጀመር ማለት ነው። ባክግራውንድ ላይ ነው ራን የሚያደርገው። ስለዚህ ሁሌ ኢንተርኔታችሁን በከፈታችሁ ቁጥር ወይም ፒሲያችሁን በከፈታችሁ ቁጥር ኦፕን ብላችሁ ትከፍቱታላችሁ ማለት ነው አፕሊኬሽኑ። ስለዚህ ከከፈታችሁ በኋላ ራሱ ባክግራውንዱን ኢንተርኔት ከናንተ ኮንሱም እያደረገ ነው ለናንተ ገንዘብ መቁጠር የሚጀምረው ማለት ነው። አፕሊኬሽናችንን እንደምታዩት ስንከፍተው ይሄንን ይመስላል። ባክግራውንድ ላይ ራን ማድረግ ይጀምራል። ትንሽ እንጠብቀዋለን ማለት ነው። ከዛ በኋላ እንግዲህ ወደ ዳሽቦርዳችን ተመልሰን ማየት እንችላለን፣ ወደ ብሮዘሩ ማለት ነው። ሁለቱም ላይ የምናየው አንድ አይነት ነው። እዚህ ጋር ዌብሳይታቸው ላይ ሄደን ሳይን ኢን አድርገን ከገባን በኋላ የምናየውና እዛ ጋር የምናየው አንድ አይነት ነው ማለት ነው። ስለዚህ አፕሊኬሽናችን ራን ሲያደርግ ቀጥታ ወደ ዳሽቦርዳችን ገንዘቡን ይጨምርልናል ማለት ነው። $1 ስንደርስ ቀጥታ ዊዝድሮ ማድረግ እንጀምራለን። ታዲያ ይሄንን አፕሊኬሽን ባክግራውንድ ላይ ራን ማድረግ ከፈልጋችሁ እስከ መጨረሻው ቪዲዮ ማየታችሁን አትርሱ። ምክንያቱም ኮምፒውተራችንን ቀጥታ ስንከፍተው ይሄን አፕሊኬሽን እንዲከፍት የምናደርግበትን ዘዴ አሳያችኋለሁ። እነሱ በጣም ይጠቅማቸዋል። ምክንያቱም በየቀኑ አስተውሳችሁ ይሄን አፕሊኬሽን መክፈት አይጠበቅባችሁም። ራሱ ባክግራውንድ ላይ ራን ያደርጋል ኮምፒውተራችንን በምንከፍትበት ጊዜ ማለት ነው። በተጨማሪም ኦልተርኔቲቭሊ እነዚህን አፕሊኬሽኖች ይዤላችሁ መጥቻለሁ። አክቹሊ እነዚህን ዌብሳይቶች ሪኮመንድ አላደርጋችሁ ወይም አፕሊኬሽኖች እዚህ ጋር እንደምታዩት 0.10 በ1 ጂቢ ነው የሚከፍለን። እኔ ያሳያችሁ ግን 0.20 በ1 ጂቢ ነው የሚከፍለው ማለት ነው። ይሄኛው ፓኬት ስትሪም የሚባለው ሳይን አፕ አድርጋችሁ ቀጥታ መጀመር ትችላላችሁ። ከዛ በኋላ ደግሞ በጣም ታዋቂ ያለ እዚህ ጋር ሃኒጌን የሚባለው ይሄኛው ሞክር ያለው በጣም እንትን አይደለም፣ ኢፌክቲቭ አይደለም። ዳውንሎድ አድርጋችሁ መጀመር ትችላላችሁ። ግን ከፈለጋችሁ $20 መድረስ በጣም ይከብዳል እዚህኛው ላይ ግን $1 መድረስ በጣም ቀላል ነው። ስለዚህ አይፒ ሮያልን በጣም ሪኮመንድ አድርጋችኋለሁ። ቪዲዮን እስከ መጨረሻው እዩ። ስለዚህ ኮምፒውተራችንን ሁሌ ስንከፍት ራሱ ራን እንዲያደርግ የሚያደርገውን ሜተድ አሳያችኋለሁ ማለት ነው። ወደ ፔአውቱ ስንመጣ እዚህ ጋር ማየት ትችላላችሁ። እኔ ጋር ምንም አይነት ፔአውት ሪካርድ የለም። እስካሁን ፔአውት አላደረኩም፣ ምክንያቱም ይሄን አፕሊኬሽን ካወቅኩት ገና 2 ቀን ምናምን ነው ከኢንስቶል ካደረኩት ማለት ነው። እዚህ ጋር ፔአውት እንደምታዩት $1 ስንደርስ በፔፓል ወይም በቢትኮይን ይከፍለናል ማለት ነው። ስለዚህ በሁለቱ አማራጭ ሊከፍለን የሚችል አፕሊኬሽን ነው ይሄ አፕሊኬሽን።
ፔፓል እንዴት መክፈት እንደምንችል ከኢትዮጵያ ገንዘብ ሊቀበልና ያስተላልፍ የሚችል እንዴት መክፈት እንደምንችል ቪዲዮ ሰርቻለሁ። እሱኛውን ገብታችሁ ማየታችሁን አትርሱ። ፔፓል አካውንት ከሌላችሁ ካላችሁ ግን ቀጥታ ወደ አካውንታችሁ መላክ ትችላላችሁ ማለት ነው። የሚገርም አፕሊኬሽን ነው። የአፕሊኬሽን እንዲሁም ወደ ቢትኮይን ባላንሳችሁ ዊዝድሮ ማድረግ ትችላላችሁ። ሁሌ ኮምፒውተራችንን ስንከፍት ይሄ አፕሊኬሽን እንዲጀምር እንዲያደርግልን ከፈለግን መጀመሪያ ዊንዶ ላይ ከሆነን ማለት ነው የዊንዶ አይኮኗን ፕላስ አር እንነካለን። እንደምታዩት ራን የሚለው ይመጣልናል። ከዛ በኋላ ሼል እናደርግና ሁለት ኮሎኗን ካስገባን በኋላ ስታርታፕ ብለን እንጽፋለን። ሁለቱን ከጻፈን በኋላ ይሄንን ኮማንድ ከጻፈን በኋላ ማለት ነው ኦኬ እንለዋለን። እንደምታዩት ወደዚህኛው ፎልደር ይከፍትልናል ማለት ነው ስታርታፕ ፎልደር። ይሄ ሁሉ ፎልደር መሄድ አይጠበቅብንም። ስለዚህ ዊንዶ አይኮኗን ፕላስ አር ነክተን ሼል ሁለት ኮሎን አድርገን ስታርታፕ ብለን ኢንተርን ስንነካ ይከፍትልናል ማለት ነው። እዚህ ጋር እንደምታዩት የአፕሊኬሽኗ አይከን መታለች። እቺን አይከን ነው ማስገባት ያለባችሁ ማለት ነው። ሁሌ ባክግራውንዱ እንዲጀምርልን ባክግራውንድ ላይ ራን እንዲያደርግ ማለት ነው። ኮምፒውተራችንን በከፈትን ጊዜ እቺን አፕሊኬሽኗን ትመጡና ኮፒ ትሏታላችሁ ማለት ነው። ራይት ክሊክ ነክታችሁ ኮፒ ትሉታላችሁ። ኮፒ ካለን በኋላ እዚህኛው ላይ ፔስት እንለዋለን ማለት ነው። ፔስት ካረግን በኋላ ነው እዚች ጋር አፕሊኬሽኗ የምትቀመጥልን። ይሄ ማለት ሁሌ ኮምፒውተራችንን ስንከፍት ራሷ ትጀምራለች ማለት ነው። አፕሊኬሽኗ አስተዋውሰን መክፈት አይጠበቅብንም። ኮምፒውተራችን በከፈትን ጊዜ ራሷ ራን ታደርጋለች ማለት ነው።